ተመልካቾቻችን እየተከታተላችሁት ያለው የኸሚስ በሱና ፕሮግራም ነው። ከመስጅድ ቅኝት በኋላ ተመልሰን መጥተናል። እንግዲህ እህታችን ዚነት አሳምራ አስቃኝታናለች። እንግዲህ የረመዳንም ጠጋ እያለ እንደመሆኑ መጠን መስጅዶቻችን ደመቅ ማለት መቻል አለባቸው፣ መዋብ አለባቸው፣ መጽዳት አለባቸው። እንግዲህ ከዚህም ባሻገር ደግሞ መስጅድ የበለጠ አሁን አንዳንድ መስጅዶች አሉ፣ በጣም እስከባ ወርቅ የሚያምሩ መስጅድ የሆኑና ግን ሁለት ሶስት ሰው ብቻ ታይባቸዋለ። ይሰራለ እንደዛ መሆን የለበትም መስጅድ። እንግዲህ መስጅድ ትልቅ ፈዲላ አለው። እህታችን መስጅድ ቅኝት ላይ ተርከናለች። በሰዎች ደመቅ ማለት መቻል አለበት። እውነት ነው፣ እውነት ነው። መስጅዶቻችን የተገነቡበትን አላማ መዘንጋት ያለብን አይመስለኝም። ከእኔ ጀምሮ መስጅድ ለምንድን የተገነባው? የሁሉ ወጭ ፈሰስ ተደርጎበት ስንት ገንዘብ ወጥቶበት ሰጋጅ ከሌለ ምን ሊሆን ይችላል? በጣም የሚያሳዝን ነው አይደለም? ስለዚህ መስጅዶቻችን ኢንሻአላህ፣ እኔ ምን አስባለሁ ከዚህ በፊት የምናገረው አንድ ሰው ወደሆነ ቦታ ወደሆነ አቅጣጫ በሚሄድበት ሰዓት ለቤቴ ብሎ ያስባል እኮ ለቤቴ ለቤተሰቦቼ ብሎ ያስባል። የሆነ ነገር ይዤ ልምጣ ብሎ ያስባል። ነገር ግን ለመስጅዴ ብሎ ያስባል ወይ የሚለው ነገር ትልቅ ጥያቄ ምልክት ነው። መስጅዶችን እኛ ሙስሊሞች ነን ልንንከባከባቸው የሚገባል። ስለዚህ መስጅዶቻችን ታሪካቸውንም ከመዘገብ በተጓዳኝ እኛ ይህንን ነገር ስናስተላልፍላችሁ ለካ መስጅዶቻችን እንደዚህ አይነት ታሪክ አላቸው። ስለዚህ ለመስጅዶቻችን ትኩረት ማድረግ ያስፈልጋል። መስጅዶቻችን ትልቅ ውበት ደግሞ የሚኖራቸው ሰው ሲሞላ፣ በአምስት ወቅት ሶላት ላይ ሰው ሲኖር ሰላት ጀማዓ ሲሰገድባቸው ነው። እና መስጂዳችንን ማራቆት የለብንም። ብዙ አሁን ረመዳን እየመጣ ነው ማሻአላህ። ያው ረመዳን ላይ አላህ መቼም ያንን ወር ያላቀው ስለሆነ ብዙ ሙስሊሞች ወደ መስጂድ ይገባሉ ማሻአላህ አልሐምዱሊላህ። ግን ከዛ በተጓዳኝ ደግሞ ከረመዳን ውጭ ባሉት ጊዜያቶች ደግሞ ማስዋብ የኛ ኃላፊነት ነው የሚሆነው። መስጂዱን ሰራ ነው አሽቆጠቆጥከው፣ በጣም ውብ አደረግ ነው። ከዛስ ሰው ከሌለበት የበለጠ ሰው ነው የሚያሳምረው። በነገራችን ላይ ፉቃሃዎችም እኮ የሚሉት ነገር አለ። ሀታ ፈርዱል ኪፋያ የሚከሰተው ሰዎች በዛ ብለው በሚወጡ ጊዜ ጀማአ እንደሚሰገድ እዛ ሰፈር ላይ በሚያሳውቅ መልኩ ብዛት ያለው ከሆነ ነው ይላሉ። ሁለት ሶስት ብቻ ከሆኑ ሲወጡ እዛ ጀማአ ይሰገድ አይሰገድ የሚያውቁ የለም። እንግዳ ሰው ቢመጣ ማለት ነው። እንግዳ የሆነ ሰው እዛ ሰፈር ላይ ዱብ ካል ምሳሌ ሶላት ሰግዶ ሲወጡ ፈውጀን ሲወጡ እንደዚህ ብዛት ያለው ሰው ሲወጣ ይዝን ጊዜ ፈርዱል ኪፋያ ተከስቷል ይላሉ እንኳን እና ስለዚህ ያኔ መስጅዶቻችንን በያለንበት አካባቢ አብረን እየገባን ሶላቱን አብረን እየታደምን ያው መስጅዶቻችንን እናድምቃቸው ለማለት ነው። እናም እንግዲህ ውድ ተመልካቾቻችን እያወራን ያለነው መስጅድ እያወራን ነው፣ ግን ዋናው ዛሬ እያመላለስን ያለነው ሸኾቹም ደግሞ ሸይኽ ሰይድም እያንጎራጎሩልን ያለው ጉዳይ ስለ ኢስራእና ስለ ሚዕራጅ ነው። ሁላችንም በየቤታችን ሆነን ይህንን እለት ማስታወስ ይጠበቅብናል። ከሁሉም እለቶች ለየት ያለ ነው ማለት ልክ እንደ ረመዳን ለየት እንዳለው ሁሉ መውሊድም ለየት እንዳለው ሁሉ ሁለት ዒዶች ለየት እንዳሉት ሁሉ ይህንንም ጊዜ ብናስታውሰው፣ ምክንያቱም ለረሱላችን ዓለይሂ ሰላቱ ወሰላም ብቻ ነው የተሰጠው። ይሄ ለሌሎች ነቢያቶች አልተሰጠም። ይሄ እድል ለረሱል ብቻ ነው የተሰጠው አይደለም እንዴ? ስለዚህ ማንኛውም አማኝ እኮ ቀደም ለነብያችን አለይሂ ሰላቱ ወሰለም ኡመቲ ኡመቲ የሚሉ ነብይ ናቸው። እነሱ ብቻ የተከሰተ ተአምር ነው፣ ልደሰት ይገባል። ለምን እንደተከሰተ አጣጣፊ ላይ እኮ ሲመቷቸው እንኳን اللهم اهدي قومي فانهم لا يعلمون يرنوا بحضرهم تاياكم مننا وانت باراچو يانو راسو عزاء سيارواچو انكون دعاء سيارغو ينبروتنا نبياچنا عليه الصلاه والسلام الى الناس يتتكسد تلك تامرنو اكيد يعني كمن بالي لا سدستر يقال اهو علاماتين مندنو ان شاء الله كهولت كان بوحالا سيغبا وين دمو 27ኛው رجب كاون جمرو ቢሆን ቁጭ ብለን ለልጆቻችን ለቤተሰቦቻችን በዚህ ሌሊት ረሱላችን አለይሂ ሰላቱ ወሰላም ከመካ ወደ ቤተል መቅዲስ ጉዞ አድርገው ነበር የኛ ነብይ ሰለላሁ ዐለይሂ ወሰለም ብለን ታሪኩን ብንነግራቸው ኢስራእና ሚዕራጅ ለዚህ ኡማ ለየት ያለ ሶላት የሚባለው የሚመጣው እኮ ቅድም መንዙማው ላይ እንደ ሰምግርግሮ ላይ እንደሰማ ነው ያኔ ነው አይደል እንዴ? ከዛ በኋላ በሰይድና ከስራዎች ሁሉ ባላጨው ሆኖ ስራ ማለት ነው። አዎ ያኔ ነው የወጀበብንና ያኔ ሶላት ስንሰግድ ትልቅ ነገር ነው። ሶላት በታዘዝ ታዙ ጉንብስ ቀና ማለት ሳይሆን ለሙስሊሞች የፈውስ ነው።
የመድሃኒታቸው ፈውሳቸው ምንጭ ነው ሶላት ሶላት ሱብሃንአላህ ቀልብ ማረጋጋያ ነው ሶላት ብዙ ጥቅም ጠቀሜታዎች አሉት ሶላት የወጀበበት በዚህ ለሊት ነው ድትመልካቶቻችን እንግዲህ ከተከሰቱ ክስተቶች መካከል አሁን ሳቸው ያነሶቹ የነበሩት ነገሮች አሉ ቤተል መቅደስ ላይ ምንድነው ሆኖ ኡስታዝ መሐመድ ሳይድ ቤተል መቅደስ ላይ በአተናቢህ في الحديث الصحيح يعني صحيحه هنا سند متولال النبياችን عليه الصلاه والسلام ቤተل መቅደስ ራሱ ጅብሪል ወሰደኛሉና ከዛ በኋላ ምንኛው ነብይ የሚያስርበት ቦታ ላይ ቦታለች የዛች ቦታ ላይ ቡራቂ መስርኩኛሉ ነብያችን አለይሂ ሰላቱ ወሰለም ፈጁማ ዓሊያ አንቢያኡ ነብያችን አለይሂ ሰላቱ ወሰለም ነብያቶች በአጠቃላይ ተሰብስበውልኛል እንግዲህ ሁሉም ነብያቶች አሽራፉል መክሉቃት በአጠቃላይ ነብያቶች ናቸው በጣም እንግዲህ እነዛ ሁሉ ተላላቅ ነብያቶች ሁሉቹም በአጠቃላይ ተሰብስበው ነበር ለነብያችን አለይሂ ሰላቱ ወሰለም ሱብሃን ፈቃል ፈቀደመሁ ጅብሪል ወአለይሂ ሰላም ፈአመንቱሁም قالوا نبياتنا عليه الصلاة والسلام جبريل أسقدمي كذا إمام هون يسجر قواتش وقالوا نبياتنا عليه الصلاة الله والسلام قدي آياتهم لا يتتكى سنكراتهن لنريه من آياتنا بلوال تقصوا لنا قدي يموتوا نبياتوا وشلو تنستوا زام قنيتاتهم يتلق تعمروا لنبياتنا عليه الصلاة والسلام يا متشاسي هون قدي زوريوان بركان لالات آياتوا لا يتقلصوا لنا قدي عندن يوم مستر مندنو يقول لنا بي يتقن يبت بوتان قدي يقول لنا بي يتقن يبت فركا وينورو ونبر مسكر ما اهو مالت مسلموش لبيت المقدس يالات شو بوتا በጣም ከፍ ያለው እና حررها الله سبحانه وتعالى والله እንግዲህ መልሶ ተምስሊሞች እጅም ይመለሳታል አላህ ያርጋት ቤተ መቅደስ ትልቅ ታሪክ ያላት ነገር አዎ ቤተ መቅደስ የሙስሊሞች ተሰበሰቡበት ቦታ አዎ በጣም ነብያችን አለይሂ ሰላቱ ወሰለም اللهم بارك في شامنا ويمننا ويمننا የመንንም ሻምንም በረካ አድርግ ብለው በነብያችን አለይሂ ሰላቱ ወሰለም ንሳን ዱአ የተደረገላት ሀገር ናት እንግዲህ ሻሙስት እንግዲህ ከነዋ ፍልስጤም ትገባለች ሻሙስት ከሚባለው ሀገር ውስጥ ማለት ነው ለነብያችን አለይሂ ሰላቱ ወሰለም እነዛ ነብያቶች ሁሉ በአጠቃላይ ተሰብስበው ነብያችን አለይሂ ሰላቱ ወሰለም ኢማም ሆነው አስገደዋቸዋል وهذا يدل ان نبينا محمد عليه الصلاه والسلام افضل مخلوقات الله على الاطلاق الله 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 نبياتك كلهم فطرانوچ يبلطوا ناتشو بلنا لك نبياتك كلهم دمو يبلطوا ناتشو نبياتنا عليه الصلاه والسلام الله اكبر كذا بهالا مرقات تزرغالاتو نبياتنا عليه الصلاه والسلام مرقات بلو مالات انجد موطاچا نو اندنياو اندنياو ورق اندنياو يبر نو ميامر مرقات نو موطاچا نو يا مندنو بفطنته لو يتقلل ان يوطاو نبياتنا عليه الصلاه والسلام ودلا يسيارغو فذا بمرقاتو اماكنيت نبره ودلا يوطوت كلي قدم شيخ سعيد من زماچو لا يتكسو من مدمره سما لا ما ناك لا جب حتى اقبابل ليادرغولاچو نبي الله ادم عليه السلام مجمره سما لا يتقدمو تغنيتو نبره كفتو لك سما يتكفتولاچو سيغبو ما نبر ياغنيوت اباتاچو نبي الله ادم عليه السلام كلي كزيه من الرداو اسك سبتنيو سما يدرس نبياتوچ تقدمو الله الله سبحان الله كموتوا بها لا تنستوا لهم صحيبه هنا حديث يمتانو وكل ما أتى به الرسول فحقه التسليم والقبول نبياتوش بكبراتشوم حيناتشون دمي سقدوا متو لنا بحديث نبياتوشن الله سبحانه وتعالى ركتك لي لا نبياتشن شرف لا نبياتشن كبر الله تسكسوا لاتو بيت المقدس ليت قريتو سقدوا مبارا አው እንግዲህ ከቤተል መቅደስ ከሰገዱ በኋላ ወደ ሚዕራጅ ከመር ከመውጣታቸው በፊት ረሱላችን አለይሂ ሰላቱ ወሰለም መጠጥ የሚጠጣ ነገር ፈልጉ አይደል ተስተውፈታላችሁ እና ያው አለፍ አለፍ ይያልን ቢሆንም እንጠቅሰው ከዛ ውስጥ አመጡላቸውና ጅብሪል ያመጡላቸው ግዜ የተለያዩ እንትኖችን ረሱላችን አለይሂ ሰላቱ ወሰለም ወተትን የመረጡት اخترت الفطران ያላችሁ سيدنا ጅብሪል የሰው ልጅ ያው ገና ከናቱ ሁድ ሲወጣ ቶሎ ተቻክሎ የሚሄድ ወደ ውሃ አይደለም ወደ ወተት ነው አኪድ ያን እና ለሁሰን ያን አው የራሱ ሆነ በዛን ሰዓት የሚከሰቱ ክስተቶች ሁሉ የተለየ ምስጢር አላቸው ነገራችን ላይ ምክንያቱም ጉዞ ለራሱ ለኑሪየሁ ሚን አያቲና አስከሆነ ድረስ ቸከታ አምራቶቻችን ልናሳየው ልናሳይ እንግዲህ የአላህን ተአምር እንግዲህ አስቡት ያኔ እናታችን ኸዲጃ አልፈዋል አቡ ጣሊብ ለ40 አመት ያህል ሲያግዛቸው የነበሩ ናቸው ሳቸው ማልፈዋል በዚህ መካከል ጧኢፍም ሄዱ ጧኢፍም ላይ የጠበቃቸው ነገር
በቃ ግራ የገባውና ሰማይ መሬት የተደባለ በእርግጥ ነቢያቶች ሷቢሮች ናቸው። ኡሉል አዝም ከሚባሉ መከራ ቻዮች በጣም ግፍና መከራ ከሚደራረብባቸው አምስት ነቢያቶች ውስጥ ቁንጮ የመጀመሪያው ነቢያችን ዓለይሂ ሰላቱ ወሰላም ናቸው። ያ ሁሉ ነገር ተደራርቦባቸው እንግዲህ ይህን ሁሉ ተአምራት ሲያዩ ያ አላህ ምን እንኳን አይደለም እንዴ ሄኮ ምንድን ይላሉ ለየዚደ የቂነን ቢረብህም ተዕዚመን ወኢጅላለን ይላሉና እንደ ሁለተኛም ታሪክ ልኮ ከሚጠቅሱት ሂጅራም የተከሰተው ከዛ አመት በአመቱ ነው። በአመት ኢስራኤልና ሚዕራጅ ካደረጉ በኋላ በአመቱ ነው የተከሰተው። እንግዲህ ሂጅራ ጉዞ ካደረጉ በኋላ እስልምና ለማስፋፋት ሙሉ ለሙሉ የተጋፈጡበት ነው። ከዛ በኋላ አላህ ጥራቶቻቸውን የተዋቁበት ሙሉ ለሙሉ የታዘዙትን ያወርደው የሰሩበት ነው የተጋፈጡበት ትልቅ ገነበና ለዛም ይሄ ተእስራና ሚራጅ የተከሰተው ምንድነው ለዛም ጥንካሬ ብርታትና ጥንካሬ ሆናቸው ዘንድ ነው ይላሉ። ልክ እንደተባለው ደግሞ ልክ እስራና ከሚራጅ በኋላ ባመቱ ነው ሂጅራ ጉዞ ያደረጉት ማለት ነው። እስልምናን ከዛ በኋላ ሸርቀን ወገርበን ይዘሩት ማለት ነው ነብያችን። አዎ እንግዲህ መጀመሪያ ላይ መጀመሪያ እንዳላችሁ ሰይድና አደምን አገኙ። በቀጣይ ደግሞ ሰይድና ያህያንና ዒሳን አገኙ እያለ እያለ ይቀጥላል። ዩሱፍን አራተኛው ኢድሪስን አገኙአቸው አምስተኛው ደግሞ እያለ ይቀጥላል እስከ ሰባተኛው ድረስ ሰይድና ኢብራሂምን እስኪያገኙአቸው ድረስ። ከዛ በኋላ ሰይድና ሙሳን ከሊሙላህን ቀደም ሲያነሱት ነበር ሸፎቹ ከሊሙላህን አገኙአቸው። ከዛ በኋላ እንግዲህ ሙንተሃ የምትባለው ዛፍ ላይ ተደረሱ ረሱላችን አለይሂ ሰላቱ ወሰለም። ሙንተሃ የምትባለው ዛፍ ኡስታዝ መሐመድ ሳይድ እንደው ትንሽ ብትገልጿት እሷን። ናም እንግዲህ ሲድረቱል ሙንተሃ የምትባለው እንግዲህ ስሯ ታች ስድስተኛው ሰማይ ላይ ነው ይላሉ። ጫፏ ሰባተኛው ሰማይ ላይ ይደርሳል። ናም እንግዲህ ቅጠሏ በጣም የሚያምር እይታን የሚማርክ ይሆነች ለየት ያለች ይሆነች ዛፍ እንደሆነች በሐዲስ መጥቶልናል። ነብያችን አለይሂ ሰላቱ ወሰለም እስከ ሲድረቱል ሙንተሃ ድረስ እስከ መጨረሻው ድረስ ጅብሪል አለይሂ ሰላም አብሯቸው ተጉዞ ነበር። ሲድረቱል ሙንተሃ ላይ ጫፉ ላይ ከደረሱ በኋላ ሰባተኛው ሰማይ ላይ ማለት ነው ጫፏ። ከዚያም በኋላ ጅብሪል አለይሂ ሰላም ተለይቷቸዋል። ነብያችን አለይሂ ሰላቱ ወሰለም ግን ጅብሪል እንኳን ያልነካውን ቦታ አልፈውት ሄደዋልና ማለት ነው ነብያችን አለይሂ ሰላቱ ወሰለም። እቺ ሲድረቱል ሙንተሃ የምትባለው ለየት ያለች ዛፍ ናት። ለየት ያለች ዛፍ ናት። እንደውም ለየት ባለ መልኩ ከሽን ባለ አማርኛ ልትገልጻት ትችላለህ አንተ ከመልደለ? አዎ በጣም ማለት የእንትኖቹ ዛፎቹ የፊል ወይም ደግሞ የዝሆን ጆሮ ነው የሚያክሉት እና በዛ ላይ ደግሞ ፍራሻዎች ወርቃማ የሆኑ ቢራቢሮዎች አሉና በዛ ውበት ወርቃማ የሆኑ ቢራቢሮዎች እዛ ላይ አርፈው ምን ያህል ውበት እንደሚኖራት እንግዲህ ሱብሃንአላህ። لذلك يقولون هي تمتع الانظار يعني ايتان يممركና ጭራሻይን ከሷን ከማየት ወደ يعني ወደ ሌላ መዞር ከሚከብድ ያህል ያክል ነበር የሚታየው። يعني بالعربيه هم يقولون يمتع الانظار يعني በቃ ايتان በጣም የሚመረክ አዎ የሚመረክ ايتان ማራክ የሆነ ايتان ያላት ሲድራተል ሙንታ ናማ ናስክራኒ ፍጥረትናት የነብያችን አለይሂ ሰላቱ ወሰለም የችንም አልፈው ከሰባት ሰማይ በላይ ሄደዋል ማለት ነው። ቅድም ሸኻችን በአማርኛ እየተከሰተ ነበርና አዎ ሸኽ ጠልሃ ጃፈር ረህመቱላሂ አለይ በጣም በሚገርም ሁኔታ እየተከሰተ ነበር። ተመልካቾቻችን ዋና ነገር ማስተላለፍ የሚፈልገው ተመልካቾችንም ያን ሊረዱት ሊገነዘቡት የሚገባው ነብያችን አለይሂ ሰላቱ ወሰለም ወደ ላይ ማረጋቸው ሁንም ትልቁ ዒላ ትልቁ ምክንያት ዑለማዎች የተከሰቱት ምንድነው ተአምራዊ የሆኑ የላይኛው ፍጡራኖች ታምር የሆኑ ነገራቶችን ሊያሳያቸው እንጂ አላህ ሱብሓነሁ ወተዓላ ከላይኛው አቅጣጫ ሆኖ ከላይ አላህ ሱብሓነሁ ወተዓላ ለመገናኘት ሄዱ ማለት አይደለም። አላህ ሱብሓነሁ ወተዓላ በላይኛው አቅጣጫ በታችኛው አቅጣጫ በቦታ የማይገለጽ የሆነ ጌታ ስለሆነ ማለት ነው። አዎ በዚህ ጉዳይ ላይ በተለይ አሱና ቲቪ በዚህ በደንብ ከዚህ በፊትም በነበሩት ጊዜያቶችም ሰፊ የሆነ ትንታኔ ሰጥቷል ብለን እናምናለን። አሁንም መግለጻችን በጣም አስፈላጊ ነገር ነው። ረሱላችን አለይሂ ሰላቱ ወሰለም ተሽሪፍ ነው ማለት ረሱልን ለማላቅ ነው ከፍ ያለ ደረጃ ያላችሁን መሆኑን ለማሳየት እንጂ አላህ ሱብሃነሁ ወተዓላ ቦታው ላይ ሆኖ አቅጣጫው ላይ ሆኖ አላህን ሊያገኙ ደሞ እዛ ቦታ አላህን የአላህን ንግግር ሰምተዋል አኪድ የአላህን ንግግር ሰምተዋል። ነገር ግን የአላህን ንግግር እዛ መስማታቸው አላህ እዛ ለማለትን አያስይዝም። ምክንያቱም ሰይድና ሙሳ አለይሂ ሰላም ጥሩሰይና ላይ የአላህን ንግግር ሰምተዋል። አላህ ስብሓነሁ ወተዓላ ባሪያውን
ይባሪያውን አላህ ያለ ቦታና ያለ አቅጣጫ ነው ይሄ እምነታችን ያለ ሱናው አጠቃላይ እምነት ነው ምክንያቱም ቦታዎችና አቅጣጫዎችን ከመፍጠሩ በፊት በነበረበት ባህሪ አሁን ማለ ነው እኛ ሙስሊም እኛ ሙስሊሞች እምነት እንጂ አላህ ቦታን ከፈጠረ በኋላ ቦታ የሚባል ነገር አልነበረም ቦታን ከፈጠረ በኋላ ወደ ቦታ ዝውውር አደረገ የፍጡራን ባህሪ ነው እኔ እዚ ቦታ አለሁኝ ከደቂቃዎች በፊት ወደዛ ምዝዋወር ከሆነ يعني من علامه المخلوق من التغير يعني نعم كبوتا بوتا منكساقس وين كاند بوتا كاند بحري ود عند بحري مشاغاغر يي فطرانوش بحري نو نغيركن الله سبحانه وتعالى رسولاتنا عليه الصلاه والسلام لا يكوتو بحالا يا الله النغغر اندي سمو ادرغواچوال الله سيدنا موسى عليه السلام ترسينا لا يا الله النغغر اند سموت اهون يا الله النغكو اذا سمتوال سلازي الله اذا سلالنو قالن تروسينا لايس تروسينا لاي سلالنو اندي سيدنا موسى نغغرون يسموت بلن بنل منم متنادلو سلازي فطرانوچن الله نغغرو اندي سمو اندي سمو ما درجي يشلال ادنم هكذا نام يا الحرف يا الدمص يهونون كلام اللهن مسمات يشلال الله سبحانه وتعالى لشلاتو بارياوچو معناتنو انا لك امامنا السيوطي رحمه الله تعالى اندالوت لك نبي الله يونس عليه السلام بحر الحوت استهونو ساهوت استهونو تسنو وراتوچن مقويتاچو الله سبحانه وتعالى يراكو مهوناتشو عندما يملكتو هلو النبياتشن عليه الصلاة والسلام ودلي ما أرغاتشو ودى الله سبحانه وتعالى بمسافة مكارباتشون بوطا مكارباتشون يملكتن ملكتن بركة الدرجة بركة الدرجة يملكتن أكلن إهم من يسردان للالو الله سبحانه وتعالى يلبوتا يلقتش يلمهنون نويم يسردان للالو إمامنا السيوطي እንግዲህ صاحب البيت ادرى ببيته الى العلماءዎች የቤቱ ባለቤት ስለ ራሱ ቤት አዋቂ ነው ይላሉና ሐዲሱን በደንበርገው አጥርጥረው የሚለዩት علماءዎች ይንካሉ علماءዎች ነው መከተል መቻል አለብን ያውኔ እናንተ ቤት ይያንዳችን ቤት ገብተን ያንዳችን አናቆም ምን እንዳለ አረ ስለ ራሳችን ቤት ግን ሁላችንም ተንከከና ቃልን ሐዲሱን በደንብ በሁሉም ፈን ወቀት ያላችሁ በነመርደት የሚችሉ ይንካሉ እንግዲህ ቁም መንገድ ሰው ነው ያረገው እንደዚህ ታላላቁ ለማዎችን መከተል ነው ከዛ ሸክቶልህም ተክሰውታለና ይሄን የሚመስል ንግግር አላቸው እና ስለዚህ እስኪ ወደዛ እንሄድና ሸክቶልህ በዚህ ዙሪያ ላይ ምን አሉ የሚለውን ነገር ወደ ተመልካቾቻችን እንግዲህ ይሄን አሁን የሚዕራጁን ጉዞ ተተናገሩ በኋላ ምን ይላሉ ያ ሀድራውን ነገርን መስጠረው ያሃድራውን ነገርን መስጠረው ጥልቅል በታል ጃህል ወኝ ነው ተመለሱን በልሩቁን እንተው እጅግ ነው ነገሩ ዛ ይሆነው ተመለሰው መጥቶ አንድ አፍታ ሳይቆዩ የቤቶቹ ጌታ አፍዶሉ ነብዩ አባዘ መሰከረ ጀሚል ወልዩ ጌታ ተቀመጠ ሰውን በልዩ ለሌላ ላረገም ላንድ እንኳ ደምዩ የሚዕራጁን ነገር ሰምቶ አደብ ማድረግ ነው ተድንበራት ተለፍ ብለ ወደ ላይ ነው አየዩንስ ሚዕራጅ ባሳ ወደ አረገው የኑህ በሰፊና በባህር ሆነው ነው አማቸም ያላህ ዝራ ሁሉ አስደናቂ ነው ማቸም ያላህ ዝራ ሁሉ አስደናቂ ነው ሳቂ ያለ ልሐድራ ሸራባን ጠውራ አላሁመ ሶሊ ዓላ ኸይር ወራ وعلى آله وصحبه سادات الكبرى ساقي علي الحضرة شراب الضورة وتم عراج مدهو يا نور يا نور مبرات يوانا نور لم يقرب ويت يظن لم يقرب ويت أيا بيت المقدس النور يا ورت بفيت عمم كالو تعبو بكرنوت أجيكم بتنقرن يامنا الحلوت ያዋናና ወሩ ለሚቀርበው የበይተል መቅደስ ነውር ያወሩት በፊታመንኩ ያሉት አቡበከር ነውት እጅግም በትነግረኝ አምናለሁ አሉት አልፈው ለቁረይሾች ቢከጅሉ ማውራት ቁሙሃኒ አይታ ከለከለችውት አገለመጧትና ሄዱም ቢብላዋት እና ባሚሏት ሙሚን ባሪያ ነበረቻት የሚባባሉትን ሂጃድ ምጫለቻት ያኡማኔ ባሪያ ነባ የሚሏት አንቆጥሯት አሷቦች ናት ያበሻ ሰው ናት
أمين الصادقات الله رقات مجم أمواني أكستونات يتابلو تالبلا تاوي على الجوات زاقان للحضرة شرابا طورا اللهم صل على خير الورى والأهل والصحبي سادات الكبرى زاقان للحضرة شرابا طورا اللهم صل على خير الورى والأهل والصحبي سادات الكبرى ወደ ተመልካቾቻችን እንግዲህ በዚህ መልኩ ሸኾቹም ያውዛውዙን እኛም ደግሞ ወደ እናንተ ፕሮግራማችንን ያደረሰን ስለ ኢስፋእና ስለ ሚዕራጅ ከጥቂት ቀናት በኋላ የሚከበረው ትልቅ የሆነ ኢስፋእና ሚዕራጅ ስለሱ አንዳንድ ነገሮችን ኢንፎርሜሽኖችን ተቃሚ ነጥቦችን ያስተላልፈን ከእናንተ ጋር ቆይታ ያደረግን ነው የምንገኘው ኡስታዝ መሐመድ ሰይድ ወደ መጨረሻው መሰናዶ ደርሰናል ይመስለኛል ናም እንግዲህ የመጨረሻ መሰናዶችን የሚሆነው የተላላቆችን በወፍ በረር የተሰኙ መሰናዶችን እንግዲህ የዛሬው ዛሬው ተላላቆችን በወፍ በረር አልባቂላኒ ናቸው ባቂላኒ በጣም ታላቅ አሊም ናቸው በግዚያቸው ተለያዩ ተቃውሞ የሚያነሱ ሙስሊሙ ላይ በጣም በርካታ ነገሮች የተከሰቱበት ጊዜ ነበርና እስኪ አልባቂላኒ ደግሞ ማን ናቸው ባለፈው አቡበክር አልጆርጃኒ ነበር ለማየት ይቻልና አሪ ደግሞ አልባቂላኒን በጣም ታላቅ አሊም ናቸው ሳቸውን ኢንሻአላህ ቅኝቱ ላይ የምናየው ይሆናል ወማ አድራከ መልባቂላኒ ወማ አድራከ መልባቂላኒ ምን አሳወቀ ማለት ነው እንግዲህ ውድ ተመልካቾቻችን ናም እስኪ ከቆይታ በኋላ እኛ ከቅኝቱ ወይ ደግሞ ከታላላቆች ፕሮፐር መሰናዱ በኋላ ተመልሰን እንገናኝ ነው የሚሆነው እንግዲህ ተብሰብ ብላችሁ የተከታተላችሁ እንደሆነ ተስፋ እናደርጋለን ብለዋችሁ አትርሱ ነው በቀጣ ወደ ታላላቆችን ፕሮፐር አላፈን